ምን አልሽ? አዎ አዎ እዛው ነኝ። በላ አላቀሽም ግን አንዴ አንዴ ቆይ ቆይ አረ በእና እና ምን አማራይ ነው ቀጣይ መጥዩ አ ጨፈራ አዎ አዎ እጂ somebody say bullet ኮንጂና ሰው ሆኖ ይሄዳል አይኔ ደግ ደጉን ይወዳል አባት ልቀቀኝ ያማል እንዴ አረ በእና ይደርስብሻል እኮ ምን ሆነሽ ነው ይነጋገራሉ ወገብና ዳሌ